ጠና ስጥልን አድማጮች ይህ የዋዜ ማለቸኮለ ዕለታዊ ዜና ነው እለተሰኞ ሰኔ 12 2015 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ ምርጫ ቦርድ ዛሬ በደቡብ ክልል ወላይታ ዞን በድጋሚ ሲያካሄድ የዋለውን የክልልነት ህዝበ ውሳኔ ድምፅ አሰጣጥ የሰዓት ገደብ ከምሽቱ 12 ሰዓት ወደ አንድ ሰዓት ማራዘሙን አስታውቋል የዞኑ ድምፅ ሰጪዎች ድምፅ ሲሰጡ የዋሉት ወላይታ ዞን ባለፈው ጥር 29 ቀን ህዝበ ውሳኔ ካካሄዱት ሌሎች አምስት ዞኖችና አምስት ልዩ ወረዳዎች ጋር በጋራ አንድ ራሱን የቻለ ክልል እንዲያቋቁም እንደግፋለን ወይም አንደግፍም በሚሉ አማራጮች ላይ ነው ቦርዱ ዛሬ በዞኑ በድጋሚ ህዝበ ውሳኔ ያካሄደው ጥር 29 በዞኑ የተካሄደው ህዝበ ውሳኔ መጠነ ሰፊ የህግ ጥሰት ታይቶበታል በማለት ውጤቱን በመሰረዙ ነው ሌሎች አምስት ዞኖችና ልዩ ወረዳዎች ግን ከደቡብ ክልል ተነጥለው ራሱን የቻለ አዲስ ክልል ለማቋቋም በአብላጫ ድምፅ መወሰናቸው ይታወሳል ምርጫ ቦርድ ዛሬ በደቡብ ክልል ወላይታ ዞን በድጋሚ ሲያካሄድ በዋለው የክልልነት ህዝበ ውሳኔ ዙሪያ ዛሬ ምሽት ሁለት ሰዓት ላይ ጋዜጣዊ መግለጫ እንደሚሰጥ አስታውቋል ቦርዶ ከአዲስ አበባ 5215 እንዲሁም ከወላይ ታዞን 3845 የምርጫ አስፈጻሚዎችን ለህዝበ ውሳኔው ማሰማራቱንና በዞኑ በጠቅላላው 1812 ጣቢያዎች ድምፅ ሰጪዎች ድምፅ ሲሰጡ እንደዋሉ በሌላ መግለጫው ገልጧል ሦስት የሀገር ውስጥ ሲቪክ ተቋማት 214 ታዛቢዎችን በዞኑ ማሰማራታቸውንም ቦርዱ ጠቅሷል በርካታ ድምፅ ሰጪዎች ስድስት ወር የአልሞላ መታዋቂያ ይዘው መገኘታቸውን የጠቀሰው ቦርዱ ምራጮቹ ሶስት የሰው ምስክሮችን አቅርበው ድምፅ እንዲሰጡ ተደርጓል ተብሏል በአማራ ክልል ስር ራሱን የወልቃ ዞን በማለት ያዋቅረው አስተዳደር ምክትል ሊቀመንበር ኮኖኔል ደመቀ ዘውዱም ከግጭት ማቆም ስምምነቱ በኋላ አስተዳደሩ ከወልቃ አካባቢ የትግራይ ተወላጆችን አላፈናቀልም በማለት ማስተባበላቸው ቢቢሲ አማርኛ ዘግቧል ከአካባቢው ለቀው የሚሄዱ የትግራይ ተወላጆች በራሳቸው ፍቃድ ብቻ ለቀው የሚሄዱ መሆናቸውን ደመቀ ጠቅሰው ከአካባቢው በርካታ የትግራይ ተወላጆች አሁንም እየኖሩ መሆኑን ማንም በአካል ተገኝቶ ማረጋገጥ ይችላል ማለታቸውን ዘገባው አመልክቷል ሁማን ራይትስ ዎች እና አምነስቲ ኢንተርናሽናል ኮሮኔል ደመቀም አሁንም የትግራይ ተወላጆችን ከአካባቢው በግዳጅ ያፈናቅላሉ በማለት በቅርቡ ላቀረቡላቸው ውንጀላ። ድርጅቶቹ በወልቃየት ጉዳይ ላይ የህወሀት ቃል እንጂ የመብት ተሟጋቾች አይደሉም በማለት መክሰሳቸውን ዘገባው ጨምሮ ጠቅሷል የወልቃየት ጥያቄ ከህዝበ ውሳኔ ይልቅ ታሪክንና ህግን መሰረት ያደረገ ህጋዊ ምላሽ እንዲሰጠው እንደሚፈልጉም ደመቀ ተናግረዋል ተብሏል በኢትዮጵያ ለዘንድሮ የምርት ዘመን ከፍተኛ የአፈር ማዳበሪያ እጥረት በመከሰቱ በተለይ በአማራ ክልል አርሶ አደሮች የማዳበሪያ ጥያቄያቸውን በሰላማዊ ሰልፍ እስከ ማቅረብ ደርሰዋል በሀገሪቱ የአፈር ማዳበሪያ እጥረት መከሰቱን ያመነው ግብርና ሚኒስቴር ሰሞኑን በጅቡቲ ወደብ የደረሰው 74 ሚሊዮን ኩንታል ማዳበሪያ ወደ ሀገር ውስጥ እየተጓጓዘ መሆኑን መናገሩን መንግስታዊ ዜና አውታሮች ዘግበዋል ሰሞኑን ጅቡቲ የገባው የአፈር ማዳበሪያ መንግስት ዘንድሮው የምርት ዘመን ከውጭ ገበያ የገዘው 128 ሚሊዮን ኩንታል ማዳበሪያ አካል እንደሆነ ዘገባዎቹ ጠቅሰዋል ንግድ ባንክ ዛሬ የአንድ ዶላር መግዣ ዋጋ 54 ብ 4852 ሳንቲም እና መሸጫ ዋጋው 55 ብር 5749 ሳንቲም ሆኖ እንደዋለ በድረገጹ ገልጧል የአንድ እንግሊዝ ፓውንድ መግዣ ዋጋ ደግሞ 66 ብ 6651 ሳንቲም እና መሸጫው 67 ብር ከ99 ሳንቲም ሆኗል በተመሳሳይ 1 ዩሮ በ59 ብር ከ ሳንቲም ተገዝቶ በ60 ብር ከ ሳንቲም ሲሸጥ መዋሉን ባንኩ ገልጧል አድማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ ተናይስጥልኝ